ስትወለድ ፈሪ አልነበርክም። ከመውደቅና ከጮት ፍራቻ በስተቀር አንድ ህፃን የሚወለደው ከምንም አይነት ፍርሃቶች በጸዳ ሁኔታ ነው። ሌሎቹን ፍርሃቶች በሙሉ የሚማረው እያደገ በሚሄድ ጊዜ ነው። ሁላችንም የምናዳብረው ሁለት አይነት ፍርሃቶች አሉን። እነዚህም ውድቀትን መፍራትና ትችትን መፍራት ናቸው። አንድ አዲስ ወይም የተለየ ነገር ለማድረግ ስንሞክር ሁልጊዜ የምንተችና የምንቆጣ ከሆነ ውድቀትን መፍራት መማር እንጀምራለን። ተው፣ ከሱ ራቅ፣ አቁም ብያለሁ፣ እሱን አስቀምጥ በሚል እየተጮኸ የሚነገረን ከሆነና ከአካላዊ ቅጣቱ ጋር ተያይዞና ከሚሰጡን የታቀቡ ፍቅሮች ጋር ተደምሮ ሊያስፈራን የሚችልበት ሁኔታ ስለሚኖር ደህንነት የማጣት ስሜት እንዲሰማን ያደርገናል። ብዙም ሳንቆይ በጣም ትንሽ ነን፣ በጣም ደካማ ነን፣ አቅመ ቢስ ነን፣ ብቁ አይደለንም፣ አዲስ ወይም የተለየ ነገር ለመስራት አቅም የለንም የሚሉ እምነቶችን ማዳበር እንጀምራለን። እነዚህን ስሜቶች የምንገልጽበት ቃልም አልችልም፣ አልችልም፣ አልችልም የሚሉ ይሆናሉ። አዲስ ወይም ፈታኝ የሆኑ ነገሮችን ለማድረግ ስናስብ ወዲያውኑ ለዚህ ሀሳባችን ምላሽ የምንሰጠው በፍርሃት ስሜት ይሆናል። መገረፍን እንደሚፈራ ሕፃን ይሆናል የምናሳየው አጸፋ። ከዛም አልችልም የሚለውን ቃል በተደጋጋሚ እንላለን። ውድቀትን መፍራታችን በጉልምስና ጊዜያችን የውድቀት ሕይወት ለመግፋታችን ቀዳሚ መንስኤ ነው። በልጅነት ጊዜያችን የሚደርስብን ጎጂ ሂስ በጉልምስና ጊዜያችን ወደ ኋላ ያስቀረናል። ራሳችንን ባጭሩ እንሸጣለን። ገና ሳንሞክር እንተወዋለን። የምንፈልገውን ነገር እንዴት ማግኘት እንዳለብን አስደናቂው አእምሯችንን ተጠቅመን መላ ከመፈለግ ይልቅ የምንፈልገውን ለማግኘት ለምን ለእኛ አዳጋች ሊሆን እንደሚችል ምክንያት የመደርደር ችሎታችንን በመጠቀም የተለያዩ ምክንያቶችንና ሰበብ አስባቦችን መፍጠር ምርጫችን እናደርጋለን። ይህንን ቀንጭብ ሀሳብ የስኬት አቡጊዳ ከሚለው መጽሐፍ እንካችኋል ናችሁ። ቻናላችንን ሰብስክራይብ እና ላይክ በማድረግ ለወዳጆቹ ስለሚያጋሩልን ከወዲሁ እናመሰግናለን። በቀጣይ እንደዚህ አይነት መሰል መረጃዎችን እናቀርብላችኋለን። ለዛሬው እናመሰግናለን።